بالا تاريكت انتاي كتما يبهل فرط امناتم يلواتوال نواريوچو تفقاقرو يمنوربات يا ابرونت كتما سيلوم يمسكرولاتوال يچو تاريكايت كتما كتقرقروچ 1000 عامت يهونات كمانيوم تشقدارما سلطانين يجمرچ يسلطاني بالولتا حرر يا حرر انتاوي سلطاني مگلچوا كونوت بالاوي بيتوچنا يكتما يوسط لوسط منگدوچن ياقفو يجوغول گمب نو يجوغول گمب كتما اي سنزروبات ينبرو طقاتوچن لمكلاكل بميل مگمباتون تاريكن اتاكسو بزوچ يناگ ራሉ ሆኖም ዛሬ ላይ ቀርሶ አለመሆን ሚና ተጫውቷል ከምስራቅ አፍሪካ ጥንታዊ ከተሞች አንዷ በመሆን በተባበሩት መንግስታት ድርጅት ዩኔስኮ በቅርስነት የተመዘገበችው ሐረር ከተማ አራተኛዋ የእስልምና ሃይማኖት ቅዱስ ከተማ ተብላም ተጠራለች በሀገራችን ኢትዮጵያም ጅብ ተከብሮ ስጋ ጎርሶ ገንፎ ተገንፍቶለት የሚኖረውም ሐረር ከተማ ላይ ነው ታዲያ ይችን ታሪካዊና ባለብዙ ባህል ባለቤት የሆነች ከተማን ለማየት በርካቶች ባህር ውቅያኖስን አቋርጠው ደጇን ይጠናሉ የክልሉ መንግስትም የከተማዋን የቱሪዝም መዳረሻ በማልማት ከዘርፉ የሚገኘውን ገቢ ለማሳደግ ትኩረት ሰጥቶ እየሰራ ይገኛል ከሰሞኑንም በ162 ሚሊዮን ብር የኢኮ ፓርክ ለመገንባት የሚያስችል ስምምነት ተፈርሟል ኢኮ ፓርኩ በ2.4 ሄክታር መሬት ላይ የሚያርፍ ሲሆን ሙሉ ስራውም በ210 ቀናት እንደሚጠናቀቅ ተገልጿል እንደሚታወቀው የመደመር ትውልድ መጽሐፍ ሽያጭ በክቡር ጠቅላይ ሚኒስትሩ ለክልላችን በፕሬዝዳንት በክልሉ ክቡር ፕሬዝዳንት አማካይነት ከተረከብን በኋላ ሰፊ እንቅስቃሴዎች ሲደረጉ ነበር እነኚህ እንቅስቃሴዎች አንደኛው ፈንድ ሞቢላይዜሽን ስራዎች ሁለተኛው የየት ቦታ የዚ በመደመር ትውልድ የሚገነባው የመዝናኛ ወይንም ደግሞ የጅብ ማቢያ ቦታ ብሎም ወደ ኢኮ ፓርክ እንዴት እናሳድጓለን የት እንሰራዋለን የሚለውን እስካሁን በጥናት ደረጃ ሲከናወን የነበረበት ሁኔታ ነበር በአሁኑ ሰዓት ምንድነው ኮንሰልታንትን ይዘን በሽገዝ ኮንሰልቲንግ እንደገና ደግሞ አማረ ማሞ የአማረ ሞገስ የ ህንጻት ምንድነው ኮንትራክተሩን ወይንም ደግሞ ስራ ተቋራጭን በመያዝ ይሄን ስራ ወደ ተግባራዊ እንቅስቃሴ ገብተናል በቀደም ሲል የአጠቃላይ የፕሮጀክቱ ዲዛይኖች የአከባቢው ሁኔታዎችን ከጅብ ማብላት በዘለለ ሌሎችንም ፈንክሽኖችን በያዘ ሁኔታ ስራው የዲዛይኑ ስራ እንዲሰራ ነው የተደረገው በዚህ ፕሮጀክት ግንባታ ላይ አንደኛ የጅብ ትርኢት ወይንም ደግሞ የጅብ ማቢያ ቦታ ለቱሪስቶች ምቹ በሆነ ሁኔታ ይገነባል ከዚህም በተጓዳኝ ቱሪስቶች ቀንም ሆነ ማታ አገልግሎት ማግኘት የሚችሉበት የተለያዩ ሰርቪሶች የምንሰጥበት የካፍቴሪያ የጋለሪዎች እንደዚሁም ደግሞ ምንድነው ሙዚየሞች የስዕል ኤግዚቢሽንም የሚከናወን ከሆነ ለተለያዩ ለቱሪስቲክ አክቲቪቲዎችና ስነ ጥበብን ለማጎልበት የሚያስችሉ ተቋማትን ያዘ ቦታ ነው ያለው የዚህን ዲዛይኑንም የክልሉን ባህል ወይንም ደግሞ ቅርስንም ሪፍሌክት ባደረገ ሁኔታ እንዲሰራ ተደርጓል ማለት ነው እና የዚህ ፕሮጀክት አጠቃላይ እስከ 162 ሚሊዮን ብር የሚገመት ፕሮጀክት ነው ከ በቀጣዩ 210 ቀናት ወይንም ደግሞ በሰባት ወራት ውስጥ ይህ ፕሮጀክት ይጠናቀቃል ከስራ ተቋራጩም ይሄንን ምንድነው ዛሬ አድራውን አስረክበናል በአጭር ጊዜ ውስጥ ያሉትን ሂደቶችን በ ምንድነው እንደሚስራውን ከዛም መለስ እንደሚያጠናቅቀው እምነት አለን በእኛ በኩልም ለኮንትራክተሩ የሚያስፈልጉ ለዚህ ስራ መጠናቀቅ የሚያስፈልጉ እገዛዎችን ድጋፎችን እናደርጋለን እና በተባለው ጊዜም ለማድረስ ቀንተለሊት እንሰራለን አመሰግናለሁ ዛሬ በዚህ ቀን
ተከበሩ የሐረሪ ቱሪዝም ቢሮ ተገኝተን ውል ወስደናል ግንባታው የሐረሪን ህዝብ እሴትና ባህል የሚያሳይ እንደሆነ እንገነዘባለን ከዛ ውጭ ደግሞ ያው የመደመር ትውልድ የገበታ ለሀገር ፕሮግራም አንዱ አካል ስለሆነ ፕሮጀክቱን ከሌሎች ፕሮጀክቶቻችን በተለየ መንገድ አይተን በተሰጠን ጊዜና ጥራት ፕሮጀክቱን የምናጠናቀቅ ይሆናል ለዚህ ደግሞ ክልሉም የሚያደርግልን ሙሉ ትብብር ሰፊ ነው ስለዚህ በዛ መንገድ አድርገን ፕሮጀክቱን እናጠናቀቃለን ቱሪዝም በርካታ ፍጆች ይሰጡታል ያለም ቱሪዝም ድርጅት ቱሪዝም ጎብኚ ተብለው በተለዩ ሰዎች የሚፈጸም ድርጊት ነው ይላል ጎብኚ በመደበኛነት ከሚኖርበት አካባቢ ተነስተው ቢያንስ ለአንድ አመት ቆይታ በአለም አክብር ጊዜ ለማሳለፍና ለመዝናናት ለስራ ለህክምና አንጨምሮ በተለያዩ ጉዳዮች ወደ ሌላ ሀገር የሚደረግ ጉዞ ነው ማለት ይቻላል ገቢው በዚያ ሀገር በሚመጡ ቱሪስቶች ወይም ጎብኚዎች ቁጥር ለከና በዚያ ሀገር በሚኖራቸው ቆይታ ለክ የሚወሰን ይሆናል ጎብኚዎች ወደ አንድ ሀገር እንዲጓዙና በዚያም እንዲቆዩ የማድረግ ጉዳይ ግን ቀላል አይደለም በተፈጥሮ መሰጠትንም ጥረትንም ይጠይቃል ስጦታው በተፈጥሮ የሚገኝ የሰዎችን ቀልብ የሚማርክ ለምርምር የሚገፋፋ ጸጋዎችና ታሪካዊ ቅርሶችንም ያጠቃልላል እነዚህ በተፈጥሮ እና በሰው ሰራሽ መንገዶች የሚታደላቸው ስጦታዎች ግን በራሳቸው ቱሪስቶችን ለመሳብ እና ለማሰንበት በቂ አይደሉም ከማስተዋወቅ ጀምሮ የተለያዩ አገልግሎቶች የሚሰጡ ተቋማትና መሰረተ ልማቶች ያስፈልጋሉ ከዚህ አንጻር ያሪ ክልላዊ መንግስት ከአብ አባድር ዓለም አቀፍ ስቴዲየም እስከ ኢኮ ፓርክ የሚዘልቅ የአንድ ኪሎ ሜትር መንገድ ግንባታ ለማከናወን ጥረት እያደረገ ይገኛል እንግዲህ በዛሬው ዕለት 2016 ላይ ከተያዙት በመንገድ ለመስራት ከተያዙት ውስጥ አንዱ ከኢነርጂ ማከል ወይም ደግሞ ከድልድዩ አንስቶ በኢኮ ፓርክ እስከ ጀጎል ግንብ ድረስ ያለውን እስከ 1 ኪሎ ሜትር ድረስ በእቅድ ተይዞ በዛሬው ዕለት ከከተማ ልማት ጋር የማመላከቻዎች ወይም ደግሞ የምልክቶች ወሰንም ከማስከበር ጋር ተያይዞ ምልክት ተደርጎ ከዛሬ ቀን ጀምሮ ተረክበን እንግዲህ ለማህበረሰቡ በተለይ የመንገድ አገልግሎት እንዲያገኙ ከተማን ከከተማ ከተማን ከገጠር እንዲሁም ገጠርን ከገጠር ከሚያስተሳስሩ መንገዶች መካከል አንዱ በ2016 ከሚሰራው መንገድ ውስጥ አንዱ ይሄም እንደመሆኑ እንግዲህ ትልቅ ፋይዳ ያለው ነው ከዛ ውጪ ደግሞ እዚህ አካባቢ እንደ ሀገር አቀፍም አሳይ ነው የተደረገው በክልል ደረጃ የተያዘው የኢኮ ፓርክም እንደመገኘቱ መሰረት ስታንዳርዱን በጠበቀ መልኩ ለእግረኛ ማመቺ ሆነ ለተሽከርካሪም በተመሳሳይ መልኩ እንዲሁም በተለይ ሞተር አልባን ተሽከርካሪ ወይም ደግሞ ባይስክልን የሚያበረታታ በዲዛይናችንን በዛ መልኩ ያያዝን ስለሆነ ያንን ባጭር ጊዜ ውስጥ በ2016 ለማህበረሰቡ አገልግሎት እንዲሰጥ በማድረግ እንግዲህ ማህበረሰቡ ሰፊውን ጥቅም ያገኛል ብለን እንገምታለን። እዚህ አካባቢ እንደምታዩት ያው ገጠር ቀመስም ነው በዚህ በኩል ደግሞ ስናየው ከተማ ቀመስ ነው ሶ ስለዚህ ሁለቱን መንገድ በማስተሳሰር ማህበረሰቡም የኢኮኖሚውም የማህበራዊ ትስስሩም በጠነከረ መልኩ የሚሄድ ስለሆነ ሰፊ ፋይዳ ይኖረዋል ከዛ ውጪ ደግሞ በተለይ የመንገድ ተደራሽነትን እያጠናከረን እያሰፋንም የምንሄድ ስለሆነ አንዱ የማህበረሰቡም ጥያቄ የመንገድ ተደራሽነትን ማስፋት ይኖርበታል የሚልም ስለሆነ 2016 ላይ አንዱ ከተያዘውና የማህበረሰብን ጥያቄዎች ችግሮች ይፈታል ተብሎ ከተያዘው ውስጥ አንዱ ይሄ መንገድ ነው እንግዲህ በተያዘለትም በጀትም በተያዘለትም ጊዜ ገደብም ባጭር ጊዜ ውስጥ መንገዱ ተሰርቶ ለማህበረሰቡ ግልጋሎት የሚሰጥ መሆኑን በዚሁ እናሳውቃለን ኪሎ ሜትሩ 1 ኪሎ ሜትር ነው ምናልባት ጊዜው ዛሬ ከተረከብን በኋላ ከመስከረም 30 ጀምሮ ጨረታው አየር ላይ የሚውልበት ነው የሚሆነው አሁን ላይ የወሰን ማስከበር ስራዎች ያላለቁ የዲዛይን ስራዎች የጨረታ ዶክመንት ዝግጅት ስራዎች እነዚህ ስራዎች እየተካሄዱ ያለበት ነው ምናልባት በጀቱ ይሄንን ፕሮጀክት ለማስጀመር ነው እንጂ በዛ ደረጃ አሸናፊው ታውቆ የተገለጸ እንትን አይደለም እንደ መነሻ እንዲሆን እስከ 24 ሚሊዮን በዛ ደረጃ የሚገመት ብር በክልሉ ተይዞለታል ነገር ግን ያ በጀት ይሄንን ፕሮጀክት ይሰራል ማለት አይደለም
መጨረሻ ላይ ከአንድ ወር በኋላ ፕሮጀክቱን ለኮንትራክተሩ ስናስረክብ የዚህ ፕሮጀክት የሚያስፈልገው በጀት ይሄን ያህል ነው። የጊዜ ፔሪዮዱም ደግሞ 6 ወርም ከሆነ 1 አመትም ከሆነ በዚህ ያህል ጊዜ ፔሪዮድ ውስጥ ያልቃል የሚለው ነው። እንደ ቢሮ ግን በእቅድ ደረጃ የተያዘው 2016 መጨረሻ ድረስ ይሄ መንገድ ተጠናቆ ለማህበረሰቡ ግልጋሎት መስጠት አለበት የሚለው ነው። በዚህ መልኩ ቢወሰድ ማለት በተለይ እዚህ አካባቢ ላይ መንግስት ካሳ ከፍሎበት ያለ መሬት ነው። ሌላ ምንም የሚነሳ ነገርም የለም። 5 ሳንቲም ካሳ ያልተከፈለበት መሬትም የለም። ስለዚህ እዚህ ቦታ ላይ መንግስት ካሳ የተከፈለበትን መሬት አስረክበን ለመንገድ ልማት ትራንስፖርት ቢሮ ለቀጣይ ስራ ለአስፋልቱ ስራ ዝግጁ ለማድረግ ስለሆነ በዚሁ አግባብ አይ ቲንክ አሁን እንትኖቹ የፕላን ክፍሎች ስላሉ በፕላኑ መሰረት የቱ ጋር መሆን እንዳለበት ድንጋይ ይቀመጣል። ከዛ በኋላ ሳይቱን ርክብ እያደረግን ዛሬ ስራ ተጠርጎ ለአስፋልት ስራ ቅድመ ዝግጅት ስራዎች ገና ነው፣ ጨረታ ባልወጣም፣ ነገር ግን ቅድመ ዝግጅት ስራዎች የመሬት ርክብ ስነ ስርዓት ለመፈጸም ነውና በዚሁ አጋጣሚ ያው ሁላችሁንም አመሰግናለሁ እዚህ አካባቢ ላይ ስለተገኛችሁ። አሁን ወደ ስራ ነው የምንገባ ማለት ነው። ታንጀብል የሆነ ስራ ማሳየት ስለምንፈልግ በጋራ ወደ ስራ መንገባ ይሆናል። ስለዚህ ያው አስፋልቱ ስራ ምናልባት ይሄ ስራ ሲጠናቀቅ ከኢኮ ፓርክ ጋር የሚያገናኝ ነው። ምናልባት ቀጥሎም እስከ ጅጅጋ መንገድ ጅጅጋ የሚሄድ መንገድ አለ አይደለም? በዛ መንገድ ጋራም ከአስፋልቱ ጋር የሚገናኝ ሆኖ ግን አሁን እስከ ኢኮ ፓርክ ድረስ እዚህም ይሰራው አለ። በክቡር ጠቅላይ ሚኒስትራችን በተገኘ ገበታ ለሀገር በሚል በመደመር መጽሐፍ በተገኘ እንትን የሚሰራ ትልቅ ፓርክ አለ እዚህ አካባቢ ላይ። ስለዚህ ያንን ፓርክም ከዚህ አስፋልት ጋር ማገናኘት ነው ትልቁ ስራው። ስለዚህ ትልቅ አስፋልት ነው የሚሰራው። እግረኛ መንገድም ያለው አካፋይ መንገድም ያለው በጣም ጥሩ አስፋልት ይሰራና ነገ የቱሪስት መዳረሻነቷን ለማረጋገጥም የሚሰራ አስፋልት ነው። ስለዚህ አሁን የሳይት ርክክብ ስነ ስርዓትን ለማድረግ ነው ማለት ነው ዛሬ ሚዲያን ዋና የጠራንበት ምክንያት። ስለዚህ በቀጣይ ሌሎች ስራዎችም ሲሰራ ከስር ከስር እናንተም እያያችሁ የምትሄዱበት አግባብ ይኖራል ብዬ አስባለሁ። ሐረሪ በርካታ ታሪካዊና ባህላዊ ቅርሶች ባለቤት ናት። በተባበሩት መንግስታት ድርጅት ዩኔስኮ የተመዘገበም ቅርስ ባለቤት ናት። ሆኖም የሐረሪ ቱሪዝም ኢንዱስትሪ ግን ከተማዋ የታሪካዊና ባህላዊ ቅርሶች ባለቤት የመሆኗን ያህል አላደገም። ይህን የተገነዘበው የክልሉ መንግስትም ከቅርብ ጊዜ ወዲህ ቱሪዝም ኢንዱስትሪውን ለዜጎች የስራ እድል መፍጠሪያ እንዲሁም ደግሞ ከዘርፉ የሚገኘውን ገቢ ለማሳደግ የሚያስችሉ ስራዎችን እየሰራ ይገኛል። ከዚህ አንጻር የክልሉ መንግስት የቱሪዝም ዘርፉን ለማልማት እያደረገ ያለው ጥረት ተጠናክሮ ሊቀጥል ይገባል።